السلام عليكم ورحمة الله وبركاته. حنان محمد إبالالهوي بمويا إنترناشنالي سيرتيفايدي هون كوين نيوتريشنستنين ISSA وينم إنترناشنال سبورت ساينس أسوسيشن كمي بال أسوسيشن سيرتيفايد هون يالهوي أدساء إنبرستي نرسينج تمر يالهوي سنت ميري يونيفرسيتي ደግሞ ሶሺዮሎጂ ተምሬያለሁኝ በአሁን ሰዓት ማስተር ሳይንስ ፐብሊክ ሄልዝ ኒውትሪሽን ላይ እየሰራሁኝ ይገኛለሁኝ ፕላስ ደግሞ በአሁን ሰዓት ሃንስ ኒውትሪሽን ኮንሰልተንሲ የሚባል አሶሲሽን ወይም ኮንሰልተንሲ አቋቁሜ በመስራት ላይ ይገኛለሁ ኑራ ኢማም እባላለሁ ያው ሃንስን እንግዲህ ያወቅኩት ቀደም ብሎ ነው ማለት ሃናንን ይህን ስራም ከመጀመሯ በፊት በግል በሌላ መንገድ እንድትተዋወቅ ስለነበረ በዛ ሂደት ነው ከዛም ደግሞ ማህበራዊ ድረገጽ ላይ ስለዚሁ ጉዳይ እሷም ሌሎች ሰዎችም ሲጽፉ ተመለከትኩና አነጋግሬያት ወደ ፕሮግራሙ ገብቻለሁ አዩ ባለም እባላለሁ እንግዲህ ከ ወደ ሃንስ የመጣሁበት ዋነኛ ምክንያት ከምክንያቱ በፊት እንዴት ተገናኘን ከሃናን ጋር አክቹአሊ ቀደም ባለም ጊዜ እንተዋወቃለን ሃንስ ኒውትሪሽን ኮንሰልተንሲን ከማሰቤ በፊት የራሴ የኤክስፖዠሮች ወይም የራሴ ያካበትኳቸው ልምዶች ያሳለፍኳቸው ችግሮች ነበሩ አያ 12 ያክፍል ተማሪ ያለሁኝ አንዴ ጤና ክል ገጥሞኝ ነበር በዛ ምክንያትም ኦልሞስት 3 ወር ከ11 ቀን አካባቢ ሙሉ ለሙሉ እይታዬን አጥቼ ነበር የዛኔ ያው ተኝቼ በመታከም ሰዓት ደግሞ ወደ 28 ኪሎ አካባቢ በ3 ወር ውስጥ ጌን አድርጌ ነበር ሶ እንዳልኩሽ እይታዬን አጥቼ ነበር ብዙ አይነት ህክምናዎች ነበሩ የመጀመሪያው ሰርጀሪን አድርጌ ላይክ ያው ራሴን በመስታወት ያው ትንሽ ሪከቨር አድርጌ ራሴን በመስታወት ሳየው አዲስ ሰው የማየት አይነት ስሜት ሁላ ነበርኝ እዛኔ ያው ይሄ እየጨመርኩኝ ልብሶች እየተገዙልኝ እንደሆነ ፊል አደርጋለሁኝ ግን የዚህን ያህል የኪሎ ለውጥ የዚህን ያህል ፊቴ ለውጥ እስኪያመጣ ሰውነቴ ለውጥ እስኪያመጣ ያለ ለውጥ ግን ያለ አይመስለኝም ነበር ሶ ከፍተኛ ወደ 102 ኪሎ አካባቢ ደርሼ ነበር እዛኔ ወፍረቴም ሶሉሽን ያው ለመፈለግ ብዙ ባለሙያዎች ጋር ሄጄ ነበር ኒውትሪሽኒስቶችም ጋር ሄጄ ነበር ዳይቲሽኖች ጋር ሄድ ነበር ግን ይሄን ቢኤምቢ ከማለት ውጪ እንዴት ነሽ ምን እየተሰማሽ ነው እንዴት ነው ይሄን ነገር ፊክስ እናደርገው የሚለኝ ሰው ነበር የምፈልገውና frankly speaking አላገኘሁም ሶ ራሴን በራሴ ሂል ማድረግ ነበርብኝ ኢሞሽናሊ ፊዚካሊ ሰውነቴንም ስሜቴንም ራሴ ሂል ማድረግ ነበርብኝ ሶ እንደዛ እንደዛ አይነት ኤክስፖዠሮችን በራሴ አሳለፍኩኝ ከዛ በኋላ ለምን አልጠቅምም ግን ሰው ማለት የሆነ አከባቢሽ ላይ ያለ ሰው ኦፒኒየን ይጠይቅሻል እንዴት ነው ከሳሹ እኛም ማክሽን ምናምን ያው ይሄ ከዛ መሰጮ ኦፒኒየን አለ አይደለ ብዙ ዕውቀትም ስለማይኖር እኔ እንዴ ነው ከሰው አንተም እንደዚህ ትከታለ አንቺም እንደዚህ ትከሻለሽ የሚሉ ዝም ብሎ ሐሳቦችን እንተነል ነበር ሳይ ግን በጣም ሰዎች ኢንትረስትድ መሆን ጀመሩ ኢንትረስትድ መሆን ሲጀምሩ ደግሞ ማንበብም ጀመርኩኝ እኔ በደንብ በዛው ልክ ወደ ሃንስ እንደመጣ ዋንኛ ምክንያት የሆነኝ ነገር በወቅቱ በጣም ከባድ የጤና ችግር ላይ ነበርኩኝ በተለይ ከጀርባ ህመም ጋር በተገናኘ ከበድ ያለ ውፍረት ወይም ደግሞ በቁመትሽና ሰውነትሽ መያዝ በሚችለው ኪሎ መካከል ያለው ልዩነት የበለጠ ሰፊ ሲሆን ለጤና ምክል ይፈጥራልና በተለያዩ የህክምና ተቋማት ሄጄ ህክምናዬን በማረግበት ሰዓት ከመመከራቸው ምክሮች አንዱና ዋነኛው ኪሎዬን እንዳስተካክል ነው እና ውፍረት ለመቀነስ በጣም ጥረት የማደርግበት ሰዓት ላይ ነው አጋጣሚ ከሃንስ ጋርም የተገጣጠመው ግን ዋነኛ ምክንያቴ ከጤና ጋር የተገናኘ ነው በሆነ አጋጣሚ ከሀገር ወጣ ብዬ ስመለስ የዩሪክ አሲድ እንትን ገጠመኝ እና ህመም ሲገጥመኝ ለሱ ትሪትመንት መውሰድ ነበረብኝ ታከምኩኝ ግን ሳይመልቲኔስሊ ዮስ እያደረግኩ የነበረው አጠቃላይ የሆነ ላይፍ ስታይል ቼንጅ ያስፈልገኛል የህይወት አካሄድ የህይወት ዘይቤ ለውጥ ያስፈልገኛል የሚል ድምዳሜ ላይ ደረስኩኝ ከዛ ሙሉ ምርመራ ማድረግ ፈለግኩኝ ሙሉ የጤና ምርመራ አደረግኩኝ አልሐምዱሊላህ አብዛኛው ውጤቱ በጣም ጥሩ ነበር ሁለት ወይም ሶስት ቦታዎች ላይ ብቻ ጥንቃቄ እንደሚያስፈልግ የሚጠቁም ነገሮች ነበሩ አንደኛው የሰውነት ክብደት ነበር የሰውነት ክብደቴን ተከትሎ ደግሞ የሚመጡ ሌሎች ተያያዥ ነገሮችም ይከሰታሉ በሚል
نبر سنة كبرتي بزيمت أنا أسقطوني أوكم لراسي مكنياتهم إنك ساكت سالو أكتيف من أكتيفيتي إنك أنا سبينا دريلم تنش لبس نومي تبعي سنسون هي كاير كني دمنو مارجي لما كاير مو كرالو لي لاونا كرجن بزو عرب بشنجي نبر يعني جسم ملك كتوعتك علي هي نجار زاري نو عرب بشنجي هون ساعات لي كملتي في فكتو تشجري فترة هنا اليميل نجار تفتر بنينا حنان وده ريكو لدرك كل ما لتنو زابط على يالو سو حنان أما كركوات لكاني هون يهود أنتن مكاير فلقالو كن أدرى روت انداتين أنتن انداتين نذيب ياو كبري كونديشن أدرك كن ياو طرو تريتمنت سلنا برسوا جا كوميتر كهون كبزو نجاروتشن أنت بمية ماتش ستايل كريت أدرجانو جن يو تهن تشالة عند درجة ملوت تشالة لميل حسابة كربوتشي سكاون درس وده زد إما توسا وتش كبابي سبورت أدرجال لهون ندالكوش أني براسي أقل قلو تفلاجي نبركين يهون ساعات لي سو بزو بوتايا لغن يهوت نجر إموشنال سبورتوي مثلين يال مالت يسولج روبوت عدلم إيهن بلايان بلامنا بلش بتشاسة تشو زور كالش مالت منمتك أميل لهم عندنا سووش باهم ساعات جوجل ما راجي تشلالو يوتيوب لي بزو نجر ما يتي تشلالو يمي فلقو تقن إيهي إكزاكت غايدلاين عاتشو كسميت عاتشو كسر عاتشو كفلاغو تاتشو ليهيد الله عاتشو يمي تشلن سوي مثلاً فرت متجمر بتشامر اللي مك الناس مي فلق على يتلاقيه هما مو شيء زومي مت عصوا على سو نجا بدهم بتلاقي ميديكيشن وتجمرو لايك بتعم بزو إنفست كم يقدر زاري أتليست بعم مجاجبو بنك سكاسيو برفت ساعته بوهات تتعدو بتعم تنانش بمن لاتشو نجاروج بزونا قرن ما استعكلي تشالك سووتش مدمت على باتشو ويا السبار لهون يا ببيكي هني تعدم تشالو ويا على السبب مني كم مفلقو عنقل قندا مو ستيل سووتش بنا مدمت على باتشو أنا تشون ديت يا اللي فندهونا يتين يوم سو رهناني يمي لم سو براسو مدمت على بات ويا السبار له كهانسقا بتكتاتي ودي أتك علي سدستورات ميون عبر ريسيرش تشالو النزاورات وست يوم سبورتين كسكاس وشر إني بزود أرق كتير نعم بكل راسوني شال ليلا مسار أو سبورت على قندمو هي مدبين يوم يبلتة يا عم جاجب سنة سرعتون هيدت بدم ميجزون كسكاس بزود سرعوا السون سال سرعة بعم جاجب سرعت بتشا أسرع عند كيلو كنشاله بالنزاورات وست كذا دقمو بزونا قريتك أيروه لمسالي يوها الدقاق وها هون كزام بوهالا كبروغرامون بوهالا بيانس بقن هلات ليتر هلات أطالو أستاذ وصال لو سمت تمزل هنا نوتي تناسوه كن يرجع تناسبات نتبو 6 كيلو لتباركوين لما تو سوست فري عندما يبالو هلات فري عندما يبالو مالا ثمانا والموست عند كنت اللمولا كريت كتنبر يعني أنالايز أدرقا أوكي كزام بوهالا كوشنر ستاتين كويسينرو موداتشون مغوينة توشم مالفالغاتشون اندلي accordingly كموداتشون مغوش على النتال جندت مستكاكالي شلالي ميلون تاسابي اندي درج لما درجي مسلال treatment of amarif selenaber I hope lanitak monyal and then so sit kairi after all negam canagoniam anchigandi met as I hon you hon and agar and astakaklo life on indimera مادرگ میچال بهت منگه دیولوپ با مادرگ اسواره هنی بزرگ زیک کلاینت هچیم گرلینگ ریلیشنشپ و کانگه اینی من نسون دالاس فلگاتشو براساتشو ترو منگه فتران دیگوازو یه میلوت نگاروش مور یگزونیال بیکز فلگیات آوتی آنن سلوهونه یا آنن نمیستم فلگوم آو بزرگ تامینو چالو بهتره یعنی سرای دگمو یه سپورت گازیت اینجا نه لک یه سپورت گازیت اینجا یه میلون نگارسی سام آبزایی آوسو اندیت گازیت اینجا هنش اندیت اندیت افرالش یه میل تیاک اینو مجمع رایم رو اچولای یه میمیت آو کذاب و حالا دکمه یا اند ما ها بررسی بیم بزن نگارو چاچن اندی میش یا یه مشمک یا یه مشمک بررسی تمام نوندال هنوگن نماشه مگه یا بذارم میشه نزرو کالات رو چالو کاله با بسازنم فتوت هست اونوال سوش گست کلک اکبو تانزار بگل دمل کم بتله ای ملک میدار سوپش نگارو چالو ارگت یعنی نه به گونه مردانی گندمو
ተጽኖች ነበሩት ምንም ለድርድር የማይቀርቡ በርከት ያሉ ተጽኖች አሉት ከቀደም ሲል ከገለጽኩት ባሻገር ስነ ልቦናሽ ላይ የሚያመጣው ተጽኖ ቀላል አይደለም ያው ተጨማሪ ነገር እንደተሸከምሽ የሆነ ነገርን እንዲያሽ አይነት ስሜት ነው የሚሰማሽ ከሌሎች ሰዎች በጣም የተለየ ተጨማሪ ነገርን እንደምትወስጂ ትራንስፖርት ላይ ጭምር ስትጠቀሚ የሚሰነዘሩ ነገሮች አሉ ቀላል ይመስላሉ ግን ደግሞ ተጽኖአቸው ከባድ የሆነና እነዛ ነገሮችም የራሳቸው የሆነ ትልቅ ተጽኖ ነበራቸው ጎንበስ ብሎ ጫማ ከማሰር እስከ ልብስ መጥበብ እስከ መፈልገውን አይነት ልብስ መርጬ የመልበስ ፍላጎት ይሄን ሁሉ ይከለክላል ሶ ይሄ ምቾትም ይነሳል ከዛ ከሰዎች ጋር ደግሞ ስለ እኔ ወጣት ጎረምሳ ሆኜ በቡርጭና በውፍረት ተንከባልዬ ወጣት ነኝ ባይዘው ግን እንዳትዘነጉ በዛ ውስጥ ሆኜ ግን የሆነ ሰው በጣም ግዙፍ ያረጀው የገረጀፍኩ ምናምን ያደርጋል ኦፍ ኮርስ እንደዛ ነው የሚያደርገው አይደል ቶክሲክ በሆነ ቆዳ ውስጥ ቆዳችን ላይ ወይም ውስጣችን ውስጥ ቶክሲክ ነገር በበዛ ቁጥር የቆዳችንን ጤና ባይሆን የአካላችንን ጤና ቢሆን እንደሚረብሽ ወጀም ኢንጂነር መሆን አይጠበቅም ይሄን ለማወቅ ወይም የሕክምና ባለሙያ መሆን አይጠበቅም ግን ያስታውቃልና ብዙ ጊዜ ታፍሪያለሽ የሆነ ሰዓት ላይ ከሰዎች ጋር ቁጭ ብለሽ ምናምን ነገር የዚህብሽ ቁልፍ እንደዚህ ተከፍቶ ቦርጩ እንደዚህ እንትን አድርጎ ምናምን ይሄ ነገር አንድ ቀን ምናምን ቲነ ሁለት አመት ይሆናል ያ አንድ ቀን ከሁለት አመት በኋላ ነው ትዝ የሚልሽ እንደገና መልሶ ሶ በጣም ነበር የሚረብሽው ኮንፊደንስ ይሰልባል ከአቅም በላይ መወፈር ወይም ከዛ ጤና አለ እንዴ ከሰው ጋር ከማህበረሰብ ጋር ባለው እንትን ሁሉም ሰው ኮሜንት ያደርጋል አራንተ ልጅ ይሄንን ቀንስ አራንተ ሰው እንትን በል የሆነ ቦታ ልክ ልትቀመጭ እስቲ ጠጋ በለው ታይበቃውም ምናምን ትባያለሽ እና ያን ያክል ሐራስ ባለደረግም ግን ስሜቱ ግን ያ ነው እሷ ትሪት የምታረግበት መንገድም በጣም አስተዋጽኦ አለው አሁን አንዳንድ ሰዎች ጋይድ ሲያርጉሽ ሲያስተምሩሽ ካንቺ ነጻነት ካንቺ መሰል ነገሮች በጣም ላፊ ሊሄዱ ይችላሉ ላፊ መሄድ ማለት እንዴት ነው ያ ሰው እንደየባህሪው መያዝ ሰዎችን እንደየባህሪያቸው አሁን አንዳንድ ሰው በባህሪው ቶሎ የሚሰለች ሰው አለ ያንን ሰው እንዴት ጋይድ ማድረግ እንዳለባት በደንብ ታውቃለች በዛው አንጻር ደግሞ ትንሽ ነግራው በቃ አንደርስታንድ ያደርገኛል በደንብ ይተገብራል ብላም ደግሞ የምታስበው ሰው አለ እነዛን ሰዎች እኩል ትሪት የምታረግበት መንገድ የምታስተምርበት መንገድ የሷ በጣም ጥሩ ሆኖ አይቻለሁ በአንድ በኩል በሌላ በኩል እኔ ረድቶኛል ብዬ የማስበው ነገር መወሰን መቻሌና እያንዳንዱ ነገር ከኔ ጥቅም አንጻር እንደሚነሳ ማሰብ ይመስለኛል እንዲሁ ማመጋገብ ብቻ አይደለም ማመጋገብ አይደለም አሁን ትኩረት መደረግ ላይፍስታይል ነው የህይወት ዘይቤ ነው የሚቀየረው ከዛ መካከለ ለምሳሌ የኔን ኤክስፒሪየንስ ሼር ለማድረግ ዩሪካ ሲድ ወይም በተለምዶ ሪህ ብለን እንጠራው ጋውት ያ በጣም ረብሾኝ ነበረ ትንሽ ጊዜ ነው የታመምኩት ግን ለኔ አላርም ነበረ ኦኬ የሆነ ቃህን እየጣልክ ነው የሆኑ ነገሮች ግሪስ ይጎላቸዋል እና ምን በጣም እየዛገ ነው የሚል መልእክት ነበረና ከአመጋገቡ ባልተናነሰ መልኩ አንድ በጣም ጉልበት የሰጠኝ አካል ብቃት እንቅስቃሴ ነው ያና አካል ብቃት እንቅስቃሴ የጀመርኩት ጀስት የሆነ ያክል ኪሎ ሜትር ወክ በማድረግ ነው የወክ በቃ ኢንጆይ ለማድረግ አይደለም አካልንም መንፈስንም ለማስደሰት በሚል ነው ከዛ በኋላ ኢንቴንሲቲው እየተጨመረ ከዛ መሮጥ ከዛ በሮጥኩበት ቦታ ላይ ደግሞ መንቀሳቀስ ሌሎች ነገሮች እነዚህ ነበሩና ይሄ በጣም ትልቅ ኢምፓክት አለው ከዛ ውጪ ግን አንድ መዘንጋት የሌለበት የውሃ ኮንሰምፕሽናችን ነው ውሃ መጠጣት የሚባለው ነገር ብዙዎቻችን ውሃ አይዋጥም ባዶ ምንም የለውም አይጣፍጥም ወይ የሆነ እንትን ነገር የለውምና እዚህ ጋር ያንቃል ከሁለት ከምናምን ጊዜ በኋላ ያስቸግራል ግን ጤና ነው አፍተር ኦል በቃ ጤና ነው ውሃ ጤና ነው አለቅልቀን የሆነ ነገር እንትን ካላደረግን ቆሻሻ ረስት ይጠራቀማል እዛ ቦታ ላይ ስለዚህ መለቅለቅ አለበት ሌላው እዚህ ከፈተና ላይ ልሽ በጣም ብዙ ጊዜ ጨቃጨቃ የነበረው ኧረ እባክሽ እኔ ውሃ በጠጣሁ ቁጥር ሽንት ቤት ፍለጋ በቃ መንከራተት ሆነብኝ በቃ የትኛውን ትመርጣለህ ሆስፒታል መንከራተት ወይስ ለሽንት ቤት መንከራተት የሚለው ጥሩነቱ ግን እየለመድሽ ስትመጣ ደግሞ ሰውነትሽ ማዳብት ያደርጋል የስኳር ታማሚ የነበሩ ኢንሱሊን ዲፔንደንት የነበሩ ሰዎች አሁን ላይ ከኢንሱሊን የወጡ ሰዎች አሉ። ሁሉም ይወጣል ማለት ግን አይደለም። ግፊት ታማሚ የነበሩ ሜዲኬሽን ያልጀመሩ
መድኃኒት እንዳይጀምሩ የሆኑ ሰዎች አሉ። መድኃኒት ደግሞ የጀመሩ ሰዎች at the same time ምግባቸውን በማስተካከል at least መድኃኒታቸው እንዳይጨምር ባለበት እንዲቀር የማድረግ ሁኔታዎች አሉ። ወይም አሁን አንዳንዴ ሪሂ ጋውት ምን ላቸው ነገሮች of course የዘር ነውና ይመጣብኛል ብሎ ከመጠንቀቅ ይልቅ በቃ ልቀበለው ብሎ የሚጠብቅ አይነት ሰው አለና ምናልባት አሁን ያዩብ አይነት ስቶሪዎች በጣም ብዙ ለውጥ ማምጣት እንደሚቻልም ኤግዛምፕል ናቸው ብዬ አስባለሁኝ። በሃንስ ኒውትሪሽን ኮንሰልተንሲ የተለያዩ የሚሰጡ አገልግሎቶች አሉ። ያው አንደኛውና ዋንኛው ብዙ ሰው የሚያውቀው የክብደት መቀነስ ፕሮግራማችን ነው። ራሱን የቻለ የአንድ ወር ፓኬጅ እና የሶስት ወር ፓኬጅ አለው። ክብደት የመጨመር ፕሮግራምም አለ። ክብደት መጨመርም ስቲል በጣም ትልቅ ኢሹ ነው። ከዝማል ኒውትሪሽን በሁለቱም መንገድ ነው የሚሄደው። ክብደት ያላስፈላጊ ክብደት መቀነስም ያላስፈላጊ ክብደት መጨመርም ራሱን የቻለ ነገር ነውና የተለያየ ክሮኒክ ኢልነስ ኖሯቸው ወይንም ደግሞ በተለምዶ ግፊት፣ ስኳር፣ ዩሪክ አሲድ ፕሮብለሞች ወይም ሪሂ ኮሌስትሮል ምናምን የምንላቸው ይሄ ሀቢታችን ወይም ከታች ጀምሮ ያመጣናቸው ነገሮች የሚያመጡብንን ችግሮች እዚህ በአመጋገብ ትሪት የማድረግ ስራዎች አሉ። በቅርቡ ደግሞ ይጀምራሉ ብለን የምናስባቸው ሰዎች ሳይኮሎጂካሊ ዝግጁ እንዲሆኑ አትሊስት ሳይኮሎጂካሊ እንኳን ዝግጁ ባይሆኑ ሳይኮሎጂስቶችን ለማካተት እየታሰበ ነው በአሁን ሰዓት። አንዳንድ ደግሞ ላይክ በምግብ የሚንጸባረቁ ህመሞች አሉ። ለምሳሌ ይሄ እንዴት ነው በጣም እንዴት ሰውነታችንን ስናየው በጣም ቀጭን ሴት እኔ በጣም መቀነስ ፈልጋለሁ ብሎ ሊመጣ ይችላል። ለምሳሌ 40 ምናምን ኪሎ ሜትር ከ70 ምናምን ሆኖ ሰው በጣም መቀነስ አለብኝ ብሎ ሊመጣ ይችላል ማልኖሪሽድ የሆነ ሰውና። አንዳንድ ደግሞ ላይክ በጣም ይሄ እንዲ ኢቲንግ ዲስኦርደር ምንላቸው ነገሮች አሉና በኒውትሪሽን የማይታከሙ ግን በሳይካትሪስት ሊታከሙ የሚችሉ ነገሮች አሉ። ሁሉም ሰው የምግብ ችግር ይሄ ነው ብሎ ስለመጣ ብቻ ይሄን ብላ ያን ብላ ሳይሆን አትሊስት ኒውትሪሽኒስት የማይመለከተው ግን ደግሞ ሌላ ሐኪም ሊመለከተው የሚችላቸውን ነገሮችም ሪኮመንድ በማድረግ ከሳይካትሪስቶች ጋር ሊንክ ለማድረግም ያሰብኩኝ ነው። አሁን ላይም ሴንድ በማድረግ ላይ የምገኛለሁ ማለት ነው። ያው በቅርቡ ቀስ ይያሉ የሚመጡ ፕሮጀክቶችም ይኖራሉ። አሁን ላይ ሃንስ ኒውትሪሽን ከሚምበር ቲቪ ጋር በመተባበር አዲስ የሚጀምረው ፕሮግራም አለ። ከዚህ በፊት ከነበሩ የሶሻል ሚዲያ ፕላትፎርሞች በቴሌቪዥን መስኮት በደንብ ብዙሃኑን ሰው ለማግኘት ታስቦ የሚጀመር ፕሮግራም ነው። ያው ከዚህ በፊት ሰዎች ቢሮ መጥተው ወይንም በሶሻል ሚዲያ ፕላትፎርሞች ነው የሚያገኙኝ። ግን ብዙሃኑ ሰው ደግሞ እንደ ማህበረሰብ ሰው መለወጥ አለበት ብዬ አስባለሁ። ያው መለወጥ አለበት ስንል ከሚገዛቸው ላይክ ከሚያጸዳቸው ምግቦች እስከ አፍ ውስጥ እስከሚከታቸው ምግቦች ላይክ ሆዳችን ውስጥ ገብቶ ራሱ ምግቡ ምንድነው የሚሰራው የሚለውን ነገር ማህበረሰቡ ቢረዳው። ፕላስ ደግሞ ብዙ ጊዜ አብዛኞቻችን ያው ፕሌታችን ላይ ወይም ሳህናችን ላይ የቀረበውን ነገር ብቻ እየተመገብን ለምን እንደምንመገበው እንዴት እንደምንመገበው ብዙ ሳንጠይቅ ነው የምንኖረውና አሁን በቴሌቪዥን መስኮት ላይ ስንመጣ ሰዎች ምንድነው መመገብ ያለባቸው የህይወት ዘያቸው ወይም የህይወት ላይፍስታይላቸው ምንድነው መሆን ያለበት ምን መምሰል አለበት የሚለውን በሰፊው አድሬስ ማድረግ ስለታሰበ እንዲሁም ደግሞ ሚምበር ቲቪ በደንብ ኢንፍሉዌንሻል ነው ብዬ ማስባለሁ ሰው ጋር በደንብ ለመድረስ። ሶ ያ አንድ ፖይንት ነው። ሁለተኛ ደግሞ ብዙ ጊዜ ያው ኒውትሪሽን ወይም ዳይት ምናምን ሲባል ላይክ መወፈር መክሳት ምናምን ነው የምናስበው። ግን አሁን ላይ በደንብ በሰፊው እንዳስሳለን ብለን የምናስበው ሰዎች ላይክ አንድ እናት ከማርገዟ በፊት ጀምሮ ካረገዘች በኋላ እንዴት ነው የምትሆነው፣ ከተወለደ በኋላ ህፃኑ ልጅ እናትየው እንዴት ነው የሚሆኑት፣ ልጁ እያደገ እያደገ ሲመጣ ምንድነው የልጁ ኮንዲሽን እየሆነ የሚመጣው፣ ትምህርት ቤት መሄድ ሲፈልግ ምሳቃውን እንዴት ልቋጥርለት አንድ ኢሹ ሊሆን ይችላል። በዛ መካከል ደግሞ እናት ከወለደች በኋላ ራሱ ፖስትፓርተም ዲፕሬሽን የምንለው ነገር አለ። የሰውነቷ መጨመር ምንድነው የሚያመጣባት ነገር
at the same time ልጁ ያደገ ሲመጣ እናትየውም ልጅየውም ያላቸውን relationshipም still can nutrition ጋር አገናኝተን በደንብ ማውራት እንችላለን ብለን እናስባለን at the same time ልጅ ያደገ ሲመጣ and then adolescent ሲሆኑ ወይም ደግሞ ይሄ አፍላ ወጣቶች ሲሆኑ ምንድነው face የሚያደርጓቸው ነገሮች ከቤተሰብ ጋር relationship በደንብ የጠበቀ ባለመሆኑ ምክንያት eating disorder በምንላቸው issues በጣም ብዙ ወጣቶች ያጣን ነው እነሱንም በደንብ address ማድረግ የምንችልበት ways ይኖራል ብዬ አስባለሁ and then ያው እንግዲህ አንድ ልጅ ከመፈጠሩ ጀምሮ እስከ እርጅናው ጊዜ ድረስ ያሉትን ኒውትሪሽናል አስፔክቶች በደንብ በሰፊው እንዳስሳለን ብዬ አስባለሁ ብዙ ጊዜ አሁን እኔ ይሄን ይበላውት አንተ ይሄን በልተህ ከሳሚ ባሉት ነገሮች በራሳቸው በሳይንስ በደንብ እየደገፍን ብዙ ነገራቸውን እናያለን ብዬ አስባለሁኝ ከዛ ውጪ ለብዙ አይነት ሰዎች ብዙ አይነት ሶሉሽኖች ማምጣት የምንችልበት ፕላትፎርም ይሆናል ብዬ አስባለሁ ዙሬ ላይ ነበሩ ሰዎችን በቅድሚያ አናንን አመሰግናለሁ በጣም ነበር የምትከታተለኝ አምሮ ጋይድ የምታረጋኝና ሃናንን አመሰግናለሁ በመቀጠል ቤተሰቦች በጣም ነበር በርቺ ማለት መጀመሪያ አካባቢ ትንሽ ያው በበዓልም ለብቻሽ ገንጠል ብለሽ አትክልት ስትበይ የሆነ ነገር ሲሆን ስሜቱ ከባድ ነበር በኋላ ላይ ግን እየተረዱ መጥተው ያንን ነገር ደግፈው አርገውኛል በተለይ ፍርዶስ አህመድ በጣም ነው ማመሰግናት ሁሉንም ጓደኞቼን አጠቃላይ ተረድተውኝ በተለይ እንደ ማህበረሰብ አንዳንዴ ምግብ በጣም ይደሽ አልበላም ስትይ የሚከፋ ክፍል አለ ያን አስረድተሽ ተረድተውሽ አይ በቃ እሷን ተዋት ወደሚለው መምጣት ራሱ አንደርስታንዲንጋቸው መረዳታቸው ራሱ ቀላል አይደለምና ሁሉንም አመሰግናለሁ ኦ ያው ከሷ ይጀምራል of course الله ሲያገራው ነው ነገሩን በርግጥ ወደዚህም ሲስተም የመጣ ነው እንም ሰበብና ሙሰቢቡን الله ሲያገናኝ ነውና ሀናን ሰበብ ስለሆነች በጣም ነው ማመሰግነው ለላይፍ ስታይል ቼንጅ ከዛ በኋላ ይሄንን ነገር አክሰፕት ማድረግ በጣም ከባድ ነው ላይፍ ስታይል ቼንጅ የህይወት ዘይቤን መቀየር በተለይ ለቤት ውስጥ ከባድ ነውና ባለቤቴ ሀቡ በጣም ነው ተቸገረ የነበረው ምትቸገረው በኔ የጨምላቃነት ሳይሆን እንዶም አረየራበህ ነው ምናም የሚል ነገር ነው ሰው እንዶ ቀጠላ ቀጠል እየበላ እንዴት ነው የሚኖረው ምናም ፍራፍሬ እየበላ እንዴት ነው የሚኖረው አይነት ነገር የተለመደ ስሜት ነበርና ያንን ማስተናገድ ከዛ መፈልጋቸውን ወይም በሃናን ሪኮመንድ የተደረጉ የምግብ አይነቶችን ፈልጉ አግኝቶ እዛ በሚፈልገው መልኩ ማስተናገድ ለቤት ለልጆችና ለምናምን የሚሰራውን ነገር ከዛ ሁለተኛ ኢፈርት ደግሞ ይፈልጋል ለሱ ለኔ ደግሞ ተብሎ የሚሰራ ሌላ ነገር መኖር ነበረበት ይሄንን አክሰፕት ማድረግ በጣም ከባድ ነበር የሆነ ሰው ቤት ሰርግም ለቅሶም ቤት ዘመድ ጥየቃ ምናምን ሲኬድ ለመታ እኔን ፕሮቴክት ለማድረግ አይሱ ገና ነው ሰዓቱ እንትን ገና ነው አልደረሰለት ምናምን ለማለት ስትታገል የነበረበት መስዋዕትነት ቀላል አይደለም ከዛም የሥራ ባልደረቦቼ በጣም ያግዛሉ ምግብ በጋራ አንዳንዴ አብረን እንበላለን ይሄን አልበላም ስን አንዳንዴ ግዜ የመጣየ ፍናምን ስሜት ይመስላል ይሄን አልመገብም አንተ ማን ሆነህና ነው ምናምን የሚል ሰው አይጠፋምና ይሄን አክሰፕት አድርገው እነሱም እዛ ትሬንድ ውስጥ ስለገቡ አግዘውኛል ብዬ አስባለሁ ከዛ ሁሉ በላይ ግን አልহামዱሊላህ ራሴን አመሰግናለሁ ለዚህ መስራትነት በጣም ኮሚትመንት ይጠይቅ ነበር አያየሽ መራብን ምግብ ያያየሽ ሚያንተን እየተደረገ ቀርቦልሽ ተጋብዘሽ ነው ኖ ማለት በጣም ፈታኝ ነው ይሄ ትልቅ ዲሲፕሊን የሚጠይቅ ነገር ነው ሶ ራሴንም ለነበረኝ ኮሚትመንት ማመስገን እወዳለሁ በአጠቃላይ ግን እንዲህ ወደ ኋላ ትንሽ መለስ ሳደርግ ከመጀመሪያ ሬጅስተር ለማድረግ ወይም ከሷ ጋር ፎሎ አፕ ለማድረግ ከሄድኩ በሰዓት ጀምሮ እስከ መጨረሻው ወይም አሁን ወደ ኖርማል ትራክህ ተመለሳል ከዚህ በኋላ ደግሞ የትኛውን አይነት ስታይል እንከተል የሚለውን ትሪትመንት day and night ጧትና ማታ how is your day how is your night ምግቡ ተስማማ የረሃብ ስሜት አለ ሆይ ልክ እንደ ሐኪም አለ አይደል የፕሪስክሪፕሽኑን እየተከታተለች ትሪት መታደርገኝ ነበርችን ሃናንም ግን በጣም ያመስገን ፈልጋለሁ የዚህ አይነት መሰል ታሪኮች ወይም የዚህ አይነት መሰል ስቶሪዎች በየሁላችንም ቤት ይኖራሉ በየሁላችንም ቤት ብዙ ሰው ዲስክሪሚኔት ይደረጋል ወይም ወፈር ከሳ ተዝረጠረጥክ እንዲሆንክ በሚሉ በጣም ትንሽ የሚመስሉ ግን ትንሽ ያልሆኑ ቃላቶች ብዙ አቢዩዝ የሚደረጉ ሰዎችም ይኖራሉ ብዙ ሚስአንደርስታንድ ያደረጉ የሶሳይቲ አካልም ይኖራል ማለት ሰዎች ከአፋቸው ለሚወጣው ቃል
ሁለቴ ማሰብ ይኖርባቸዋል ሚለውን ነገር በደንብ አድሬስ የምናደርግበት ፕላትፎርም ይሆነናል ብዬ አስባለሁኝ። ሶሳይቲያችን ስናክም ሰምሃው ይሄን ተመገብ በማለትም ብቻ ሳይሆን ከአፉ የሚወጣው ቃል ምን ያህል ሌላውን ሰው ትራውማታይዝ ሊያደርግ ይችላል የሚለውንም ነገር ከማሰብ አንግልም ይሆናል ብዬ አስባለሁኝ። እንደዚህ አይነት መሰል ስቶሪዎች ሁላችሁም ጋር ብዙዎቻችሁ ጋር ሊኖር ይችላል። ሶ ያንዳንዶቻችን ሰዎች ስቶሪ በማውራት የእናንተን ውንድ ወይንም የእናንተን ቁስል ሂል እናደርጋለን ብለን እናስባለን። ሶ ይህን የመሰሉ ብዙ አይነት ስቶሪዎች ይኖራሉ። ሰምሃው ስቶሪዎቹንም ሼር በማድረግ ሰዎችን ሂል የምናደርግበትም አንዱ መንገድ ይሆናል ብዬ አስባለሁኝ። የቴሌቪዥን ፕሮግራሙም ፈቃደኛ የሆኑ ክላይንቶቻችን ስቶሪዎቻቸውን ሼር ቢያደርጉና ለሌሎች ሰዎች ሂሊንግ እንዲሆኑ ማድረግ የምንችልበትን ፕላትፎርም መፍጠር እንችላለን ብዬ አስባለሁ።